አለም አቀፉ የገንዘብ ተቋም አይኤምኤፍ ቀደም ሲል በዚሁ በፈረንጆቹ አመት የኢትዮጵያን ጥቅል ሀገራዊ ምርቶን አስመልክቶ ውስጠ ገቢዋ 126 ቢሊዮን ዶላር እንደነበር ይፋ አድርጓል ይሁንና አሁን አይኤምኤፍ በክለሳ ሪፖርቱ ዳግም የኢትዮጵያ ጥቅል ሀገራዊ ምርት መጠን ከ156 ቢሊዮን ዶላር በላይ መሆኑን ዴይሊ ቢዝነስ ዛውያ ዶት ኮምን ጨምሮ በምጣኔ ሀብት ዘገባቸው የሚታወቁ ድረገጾች አስነብበዋል ይህ ደግሞ በአህጉሪቱ ባለሶስተኛ የምጣ ሳኒ ሀብት ሀገር አሰኝቷታል የሚላል ዘገባው የመሪነቱን ስፍራ እንደያዘች የምትገኘው ሀገረ ናይጄሪያ በወቅቱ የዶላር ዋጋ ሲተመን ጥቅል ምጣኔ ሀብቷ ከ500 ቢሊዮን ዶላር የላቀ ዋጋ አለው በ339 ቢሊዮን ዶላር የምትከተለው ደቡብ አፍሪካም ደረጃዋን አስጠብቃለች በ156 ጥ1 ቢሊዮን ዶላር የአፍሪካ ሶስተኛ ባለጥቅል ኢኮኖሚ ሀገር መሆኗ የተነገረላት ኢትዮጵያ ደግሞ በምስራቅ አፍሪካ ቀዳሚነቷን እንደያዘች አለች ኢኮኖሚያ በ53 በመቶ የጨመረ ነው የተባለላት ኬንያ በአንጻሩ በዚህ ዓመት የበርካታ ማዕድናት ባለቤቷና የአፍሪካችን ሁለተኛዋ ነዳጅ አምራች ሀገር አንጎላን በመብለጥ በአፍሪካ ከኢትዮጵያ ቀጥሎ የአራተኝነቱን ደረጃ እንደምትቆናጠጥ በአይኤምኤፍ ተተንብዮላታል መቀመጫውን ዋሽንግተን ያደረገው ይህ የገንዘብ ተቋም ባለፈው የፈረንጆቹ ዓመት ጥቅምት ላይ ኬንያ የመነጨችው ሀገራዊ ኢኮኖሚ 1176 ቢሊዮን ዶላር የሚገመት ነው ብሎ ነበር ከዚያ ጊዜ እስካሁን ደግሞ ባሉት ወራት የነበረው ነጥብ አምስት በመቶ እድገት በማስመዝገብ አሁን ላይ ጥቅል ሀገራዊ ሀብቷ ኬንያ አንድ መቶ አስራ ስምንት ነጥብ አንድ ቢሊየን ዶላር ላይ ነው ብሏል በምስራቅ አፍሪካችን ላለው የኢኮኖሚ በላይነት የሚደረገው ትግል በኢትዮጵያና ኬንያ መካከል እጅግ የተለየ መሆኑን የገለጸው አይኤምኤፍ ሀገራቱ በኢንቨስትመንት በተለይም በማምረቻውና በግብርናው ዘርፍ ስበት ላይ ያተኮረ እንቅስቃሴ ላይ እንደሆኑ አስቀምጧል ኢትዮጵያ ጨርቃ ጨርቅን ጨምሮ እንደ ቡና ሻይና አበባ ባሉ ዋና ዋና የምርት ሴክተሮቿ ከተቀናቃኟ ከኬንያ ጋር የምታደርገው የኢኮኖሚ እድገት ፉክክር የተሻለ የውጭ ቀጥታ ኢንቨስትመንት ኤፍዲ እንደምትስብ ታምኖባታል ለዚህ ደግሞ የምርት ሴት መጨመርና የወጣቶች ስርዓጥነት ችግሮቿን በብርቱ መመከት እንዳለባት ተነስቷል ኢትዮጵያ በዚህ የእድገት ዳና መጓዟን ከቀጠለች የያዘችውን የመሪነት ስፍራ ለተከታዮቹ አምስት ዓመታት ወይም እስከ ፈረንጆቹ 2028 እንደምታስጠብቅም ተሰልቷል ኬንያ ግን በተለይ እንደ አፍሪካ አሁን ላይ አንጎላን በመብለጥ ወደ አራተኛ ደረጃ ከፍ ያለችበት የኢኮኖሚ ስኬት ይዛ ለአምስቱ ዓመታት እንደምትዘልቅ እምነት የለኝም ብሏል አይኤምኤፍ ኬንያ በ 227 መልሳ ለራሷ አንጎላ ቦታውን እንደምትለቅ በመገመት ከመሰረቱ አንጎላ በ135 ቢሊዮን ዶላር ጥቅል ሀገራዊ ምርት ኢትዮጵያን በማስከተል ከሰራ በታች ሀገራት በሦስተኛነት እንደምታጠናቅቅ ነበር የተጠበቀችው ይህ አሕዛዊ የእድገት መረጃ በአለም አቀፍ አበዳሪዎችና ተንባዮች ምስክርነት ተደግፎ የሚወጣ ነው ከኮቪድ-19 ወረርሽኝ በፊት የ9 በመቶ ዓመታዊ ውስጥ እድገት አስመዝግባ የነበረችው ኢትዮጵያ ምንም እንኳ በፋታ የለሽ ፈተናዎች ውስጥ ብትሆንም የአመታዊ የሀገር ውስጥ ጥቅል ምርቷ ካምናው በተሻለ በስድስት በመቶ ንጻሬ እያደገ መሆኑን የዓለም ባንክ አስታውቋል